የፌዴሬሽን ምክር ቤት ጽፈት ቤት መጋዘን ተዘረፈ። የኢህአዴግ ዋና መስሪያ ቤት በሚገኝበት ግዙፉ ቅጽር ግቢ ውስጥ የሚገኘው የፌዴሬሽን ምክር ቤት ጽፈት ቤት መጋዘን ላይ ዘረፋ መካሄዱ ተሰምቷል። የፌዴሬሽን ምክር ቤት ከአገልግሎት ውጪ የሆኑ እቃዎች ማከማቻ መጋዘን ዝርፊያ የካቲት 19 ወይም 20 ቀን 2008 ዓ.ም ሳይከናወን እንዳልቀረ ተገልጿል። መጋዘኑ ተሰብሮም በርካታ ኮምፒውተሮች መዘረፋቸው ታውቋል። የፌዴሬሽን ምክር ቤት ኮሚኒኬሽን ዳይሬክተር አቶ ገብሩ ገብረስላሴ መጋዘኑ ስራ በሌለባቸው የረፍት ቀናት ተሰብሮ አሮጌ ኮምፒውተሮች መዘረፋቸውን ለሪፖርተር አረጋግጠው እቃዎች መጥፋታቸው የታወቀው የካቲት 21 ቀን 2008 ዓ.ም ሰራተኞች ወደ ስራ በሚገቡበት ወቅት መሆኑ ጠቁመዋል። ጉዳዩ በፖሊስ የተያዘና በመጣራት ላይ ያለ በመሆኑ ዝርዝር መረጃ ለመስጠት አይቻልም ብለዋል። የኢህአዴግና የፌዴሬሽን ምክር ቤት ጽፈት ቤት እንዲሁም ፊት ለፊት የሚገኘው የህዝብ ተወካዮች ምክር ቤት የሚገኙበት ግዙፉ ቅጽር ግቢ በፌዴራል ፖሊስ ጥብቅ ጥበቃ የሚደረግበት እንደሆነ ይታወቃል። ነገር ግን የፌዴሬሽን ምክር ቤት ይህ ጥበቃ እየተደረገለት እንዴት ሊዘረፍ እንደቻለ ግርምት እንደፈጠረባቸው ሪፖርተር ያነጋገራቸው ሰራተኞች ተናግረዋል። ጥብቅ ጥበቃ ከሚደረግበት ግቢ አሮጌ ኮምፒውተሮችን መዝረፍ በራሱ አነጋጋሪ ከመሆኑም በላይ ምናልባት ከኮምፒውተሮቹ ሃርድ ዲስክ ውስጥ መረጃዎችን ለማሸሽ ሊሆን ይችላል የሚል መላምት እየተሰነዘረ ይገኛል። የአዲስ አበባ ፖሊስ ኮሚሽን ጉዳዩ በመጣራት ላይ ስለሆነ መረጃ ለመስጠት ጊዜው አይደለም ብሏል። ዘገባውን ያደረሰን ሪፖርተር ጋዜጣ ነው።